የሚያወራውና ልባችን የሚያስበው አይገጣጠምም። በአፋችን ፍቅር ያወራን በልባችን ብር የምናስብበት ጊዜ አለ። በአፋችን ብርሃን ያወራን ልባችን ጨለማ የሚሆንበት ጊዜ አለ። በየቢሮው ባለጉዳዮች ይህን ተቃራኒ ህይወት ይኖሩታል። በየቀ ምን አይነት አይን ነው ይሄ? አይን አርበኛ ከተኩስም ማይስት ነጥሎም ያስተኛ። እቺን የመሰለች የፍቅር አድባር ከየት ይሆን የመጣችው? ምን ነው አንድ አፍታ ባነጋገርኳት? ምንድነው ጉዳይሽ ብላ ተሳው። የለም የለም የታውቀኛለህ ደሞስ ምን አባካ ገባ ብትለኝስ? ወይ ናውጣነት አርፌ መጽሐፌን እያነበብኩ ተራዬን ልጠብቅ። እንዴት ያለ ኩሩ ወንድ ነው ባካችሁ! ሌላ ወንድ ቢሆን ኖሮ እኮ ይሄን ጊዜ ልታወቅሽ፣ ከየት ነው የመጣሽው፣ ምንድነው ጉዳይሽ እያለ ልቤን ውልቅ ያረገኝ ነበር። ይሄኛው ግን እንዴት ኮስታራ ወንድ ነው በማየሞት። ቆይ እንግዲህ እኔም ረጋ ሰብሰብ ማለት አለብኝ፣ አለዛ ይነቃብኝና አጉል ይዘንጥብኛል። እንዲያውም ቀና ብዬ ባላዩ ይሻለኛል። አረ በሞቴ ቀና በይ። አይ ልብ ልብ አጣሁ እንጂ አንዴ ባናግርሽ እኮ የገነት በር ወለል ብሎ ተከፈተልኝ ማለት ነበር። አነጣጥሮ ነበር አይኔስ ሊዋጋልኝ፣ መተኮስ አቅቶት ልቤ ከሸፈብኝ። አርፌ መጽሐፌ ውስጥ ልደበቅ? ኧረ እስከዚያ አትኩራብኝ በማየሙት። ወይኔ ልጅት፣ አሁን ስለማየቱ ማስጠላሁት እንዴ? አንድ ጊዜ ቢያነጋግረኝ እኮ ከዚያ ወዲህ እኔ አውቅበት ነበር። የነብር ጅራት አይዙም ከያዙም አይለቁም። እቺ ደግሞ ምን ሰው ላይ ታፈጣለች ባካችሁ? ጭራሽ ልትስቅብኝ ነው እንዴ የምትቃጣው? ቡከን መሆኔን በምን አወቀችች? ግን ይቺን የመሰለች አመልማል ይሄንን ማወቅ ምን ይሳናታል? ለምን ጉዳይ መታ ይሆን? የእኔ ጉዳይማ እሷ ሆናለች መቼም። ለምን ጉዳይ መጥተው ይሆን? እኔ ራሴ ብጠይቀውስ? ኡፍ ደግሞ ነውር ነው ሴት ቀድማ ጠይቅ። ወንድም ሴትም እኩል ስሜት አላቸው፣ ግን እኩል ስሜታቸውን የመግለጽ እድል የላቸው። ምን ነው አንድ አጋጣሚ በተፈጠረልኝ። ቆይ ባለፈው የመሬት ድልድል ስም ዝርዝር ወጥቶ ነበር ወይ? ልበልና በሰበቡ ላነጋግረው። ስልክ ፈልጎ ነበር። 200 ያገናኝ ባለ ጉዳይ አስገቢ። ማን ነው ከሁለታችሁ ቀድሞ የመጣው? እንግዲህ ያላችሁ ግባ። ግድ የለም ቅድም ያንቺ ጉዳይ አንቺ ሆነሽ የለ እንዴ? ግድ የለም አንተ ቅድም። ይሄም ከሁለት አይቆጠርልኝ እንጂ አንድ አለብህ።
እንግዲያው እርሶ ይግባ። እንዲህ እንደነጣጠልሽን የሥራሽን ይስጥሽ። ስትመለስ በእጄ ገባህ ማለት ነው። የዛሬ ጉዳይ አንተ ሆነህ የለ መቼም። ለባበሱ ደህና ይመስላል። ስንት ይከፍል ይሆን? አቤት እኚህስ የበሉ ይመስላሉ። ስንት ይግጡኝ ይሆን? እስ ምን ልታዘዝ? ጉዳይ ምን ነበር? ጉንጩ ሞላ ሞላ ያለ ነው እኮ። እሱም ካለበት መስሪያ ቤት ግጦ የመጣ ሳይሆን አይቀርም። የመሬት ጉዳይ ነበር። ከ32 ቁጥር ወደ እርሶ መርተውልኝ ነበር ጌታዬ። እንዲህ እንደ ኳስ እየተቀባበላችሁ ንጩን እንጂ። እዚያ ሰዓት ሰጭ ነው የመጣሽው? ቆይ እዚህ ደህና አድርጌ ቆነድድሻለሁ። ፋይል በማን ስም ነው? ያ ጉዳይ አስፈጻሚ ሁሉን ነገር ጨርሰው ነው የሚጠብቁ አላለኝም ነበር እንዴ? ጭራሽ ስሜን እንኳን በደንብ አልነገራቸውም ማለት ነው? ወይኔ ሰውየው ተበልቻለሁ። አቶ ቀናው ተበጀ። አቶ ቀናው የመሬት ጉዳይ እንዲህ በአንድ ቀን ይቀና መስሎሃል? ጅል። ቀናው ተበጀ ግሩም ስም ይዘሃል። ጃል ቆይተሃል ካመለከትክ። በ83 ዓመተ ምህረት ነው። ለሱም እስካሁን 1000 ብር በየቢሮ ተበልቻለሁ። በ83 የማላምነው ነገር ነው። 2 ዓመት አልፎታል ማለት እኮ ነው። ይሄማ ግፍ ነው። ይሄ መቼስ ትልቅ ግፍ ነው። ገና በ2 ዓመትሽ መሬት ሊገኝ። የማንሽ ገንገበት እባክሽ? የተማርሽ ትመስያለሽ ግን እስካሩኛለሽ። ይሄ ሁሉ ጌታዬ 2 ዓመት ሙሉ እዚህ ጧት ጧት እየመጣሁ ደጅ ጠናለሁ። ለነገሩ በአምስትም ዓመት ባለቀልኝ። ለመሆኑ እንዴት አድርጌ ይሁን ጉቦውን መሰጣቸው? ገንዘቡ እያለ ዘዴው እኮ ነው የጠፋን። ግድ የለም፣ ቀጠሮውን ቀረብ አድርጌ ቀጥርልሃለሁ። እንግዲህ ቀጠሮ ጌታዬ። እንደረ ተጉላለሁ እባክዎን። በዚህ አይነት 2000 አይጠቅማቸው ማለት ነው እኚህ ከርሳም ሰውዬ። ከመስሪያ ቤትም እንደው ፈቃድ መጠየቅ አሁንስ ተሳፈረኝ ጌታዬ። በኩ መመላለሱ ጫማዬንም ጨረሰው እኮ። እሱን ለዳር ማር አመልክት። የእኔ ጫማ ቤት ገና ስራ አልጀመረም። እርግጥ ሁኔታ በጣም አሳዝኖኛል፣ ልቤንም ነክተኸዋል። አይዞ፣ ከ1-2 ቀጠሮ በኋላ ወደ መሐንዲሶች መርሃል ነው። 2 ቀጠሮ ጌታዬ? 3000 ገባ በለው። ለእኛም አስቡልን እንጂ የስንቱን ፋይል ነው እዚህ ስናገላብጥ የምንውለው። ይልቅ የምትለኝን በለኝና ቶሎ ተገላገል። ነገ የሚሆነው አይታወቅም። ወይ አዲስ መመሪያ ይወጣል፣ ወይ እኔ እነሳለሁ፣ ወይ ራስ አንድ ችግር ገጥሞ ከናካቴው ጉዳይ ጥሬ ይሆንብሃል። አስተያየት እንዳደረጉልኝማ ጌታዬ በደንብ አውቄያለሁ እኮ። ለእኛም አስቡልን እንጂ አሉ። በዚህ አይነት 3000 አይጠቅማቸው ማለት ነው። አሁንስ በቢሮና በሆድ መሃል ልዩነቱ ጠፋኝ። የጠየቅከውን ቦታ እኮ ግንባር ቦታ በለው። 5000 ብር ገባ ማለት ነው። በዛ ላይ ኩታ ገጠም የሆኑት ሁሉ ትልልቅ ሰዎች ናቸው። እንዴ እነ ሀጂ ደልቡ፣ እነ ዶክተር ነጋ፣
ናቶ ጫኔ ነባሻ ደሜ ደሞኝ ባለሽቶ ፋብሪካው ማናቸው ወድሜ ስማቸው ማን ነው አለቀልኝ 10 ሺህ ብር ገባ ዴ አታውቃቸው አዚኒ ኦይ እሺ ቆይ ከላይ በኩል ደሞ ያሉት እኚ የጥንቆላ ቤት የከፈቱት አቂው ሰውዬ ኦ ስማቸው ማን ነው እንዴ እኚ እንኳን 8 ደጃፍ ፎቅ ቦሌ እየሰሩ ናቸው ይባሉት 15000 እርሶ ራስዎ አናቴ ላይ ባለ 15 ደረጃ ፎቅ ሰሩና ጨረሱኮ አሳቸው ማቃቸዋለሁ አውቃቸዋለሁ ረበደም ማቃቸዋለሁ እንዴ የነሱ ቦታማ ጥሩ ነው ያንተም እኮ ከነሱማ ያንስ ነው እ ከነሱማ ያንስ ጥሩ ነው ቦታ እኮ ነው ሰጠን ደሞ ከፈለክም እናስመረጠን እንችላለን ዋጋውን ከጃልከው ምን ቸገረኝ አንዱን ፈንቅዬ ወይም ነጥቄም ቢሆን ሰጣሃለሁ እሺ እንግዲያው ጌታዬ ታዲያ ለመቼ ይሆንልኛል 15000 ብር ተቆንድጄ መቼስ ኪስ ቦታዬን በአንድ ሳምንት መረከብ አለብኝ። ቆይ ለምን የላከኝን ሰው ስም አልነግራቸው? እረስቸው ሳልነግሮት ጌታዬ መቼ ንቅጠር አይው ወደርሶ የላከኝ ወደርሶ ይቅርታ ወደርሶ የላኩኝ አቶ ላከናቸው 2000 ሳይቀንሱልኝ አይቀሩም በዚች ግድ የለህም ወንድሜ ነው እንደኔ እየው እንደኔ ያያህል ብለው ነው ወደርሶ የላኩኝ እ ማናልከ አቶ ላከ አሁን እውነት እሳቸውን አጣዋቸው ነው ቀጣፊ ከርሳም ላከ ዘገየ አሃ ምን ነው ደ ምን ነው ደ ምን ነው ጌታዬ አሁን አንዴ ተወስኖ ባህላ ተልፋ ነው እንዴ የሚሉኝ እንዴ ጉዳውን እኮ መጀመሪያ ማሳወቂ ነው እኮ ጌታዬ የለም ዋናውን ነገር ጭር አደረክብኝ እኮ ደ እዛቸው ልከው ማን ነው ደዋላ ይላል ደ ወዳጅ ወንድሜ እኮ ናቸው ቾ ደሞ በሰው እንጀራ ጣልቃ ባይገቡ እኛ በእነሱ ሙያ ጣልቃ አልገባን እንዳበሻ ለስራ እንቅፋት የለም መቼስ አንድ 4000 ሳይስቀንሱልኝ አይቀሩም በዚህ አይነት ትንሽ ላስፈራራ እሺ ከአንድ ከሁለት ሳምንት በኋላ ተመለሳለህ ልክ በ9 ሰዓት ተመለሳለህ ሃሎ የመድኃኒ ዓለም ያለ 2 ሳምንት ሁለት አመት ሲደመር የኔ ልምምጥ ሲደመር አቶ ላአከ ሲደመር 15000 ብር 2 ሳምንት አይስሌት አይሂሳብ በዚህ አይነት ንጹህ አቀን ያስኩ ባለ ጉዳይ ቢሆን እንደ መንግስት ሐኪም ቤት ዶክተሮች ለስድስት ወር ሊቀጥሩ ይነበር ማለት ነው። የት ሄደን እንኑር? ኦኬ እሺ። እሺ ጌታዬ በጣም ነው ማመሰግነው በጣም አመሰግናለሁ እግዚአብሔር ይስጥልኝ። ታዲያ እንደው ምናልባት እንደው ግር ቢጥለኝ የት ይሆን የሚጠጡት? ማን ትሆኑ ውሽማቸው? ባጋጣሚ ካገኘ ማስተዋወሳ ይከፋል። ያው ካስር በኋላ ትንሽ ረፈዳ አድርጌ ሰራለሁ። ትራፊኩን ትንሽ ስለሚያስቸግረኝ የሚሮ መቆየት እንመርጣለሁ። ምን የቦሌ መንገድ እንደምታውቀው አስቸጋሪ ነው። እሁድም ገብቼ ሰራለሁ። እኛ ስራ እንደምታየው ፋታ አይሰጥም። እንግዲህ ነገርኩ ብታውቀው አቀበት ለበማ ቢኖር አሁንኑ ሶጣ ጠብቀ የምትለኝን ብትለኝ ይሻላል። አንት ቂል የቂል ቆንሲል አራሺ እንዳልኝ አደርጋለሁ ጌታዬ። ያካሩ ነው ያካሩ ለልኝ በቀጠሮ ይሳት ገኛል። አረ ዛሬ ሆኑ ሲወጡ ጠብቀ ይበጅላለሁኝ። በጅ የሚከተለውን ባለ ጉዳይ አስገባልኝ። እሺ እሺ ጌታዬ አመሰግናለሁ። የሚከተለው ሰው ማን ነው? ሌላ ባለ ጉዳይ ሌላ ተጋጭ እንደው በተራ ይላጩናል።
አሃ ይቺ ቆንጂት ናት ለካ ተረኛዋ። እሷማ የኔም ባለ ጉዳይ ናት። አሁን ሰበብ ተገኘ ማለት ነው እሷን ለማናገር። እውነትም አሁን ሰበብ ተገኘ። አሁን ሰለቅ ብላት ነው ፍላጎቴን ለመግለጽ የምችለው። የሚቀጥለው ባለ ጉዳዩን መግባት ይችላል። ይቺ አርፋታ ይባላል ከተቀጠም እንዴ? ምን ይርጉዝም ቢያደርጋታል? አትበላ አታስበላ ከጭሮ ደረቅ አስገባት የተባልኩት እኔ ምን ያቀለበልባታል? ይቺ ለሷም መክፈል ይኖርብኝ ሆነ እንዴ? እንዴ ለሱንቱ ነው ባለ ጉዳይነታችን? ሁሉም እንዳቀሙ ድርሻዬን ስጡን ባይ ሆኗል። ቅርጫ በቅርጫ አድርገውናል እኮ። የት የምትገባ መሰላት? ቀበጥ እስቲ ግቢና ተራሽን ተቆንደጂ የኔ ድንቡሎ። እኔ ደጅ ጠብቃለሁ። ወይ አንቺን ስጠብቅ እሳቸው ይመጡልኛል፣ ወይ እሳቸውን ስጠብቅ አንቺ ትመጪልኛለሽ። እሳቸው ከመጡ ብሬን ይግጣሉ፣ አንቺም ከመጣሽ መከረኛ ልቤን ትልሻለሽ። ምን እንደ ጅብራ ይከተሏል። ይሄ ደግሞ አይኑ እሷ ላይ ቀረኩ። አላለቀልህም እንዴ? እሺ ሂድ። ለምን ተናገርኩት? ወጣ ያልኩት መስሎት ተጣድፎ ሄደብኝ። የአገሬ ጮማ የአገሬ ብርንዶ እንዲያው እንደ ዘበት ሳይቸግረው ታርዶ መትረው ተቃረጡት። ጥሬ ይሁን ብስል ተጉዳይ ሳይጥፉት አለ የአገሬ ገጣሚ። የእሳቸው መኪና በእኛው ገንዘብ የሚለዋውጡት መኪና ብዛት እኛኑ እንዲህ ግራ ያጋባናል። ሞኝ ደጅ ሞፈር ይቆረጣል። እውነት እውነት ምን ያችን ማዝዳ እኮ ቀይራለሁ ይሄን ብዬ ያው ላንቺው ምቾት ስል ነዋ። ቁጭ በይ። ወይዘሮ ፍትፍት ፍትፍት ተፈትፍተን አልቀናላ። ከወዳጃቸው ጋር ነው ማለት ነው የሚያወሩት። ጉዳይም ታስፈጽማለች ማለት ነው። ሴቱ እንዴት ነቅቷል በማየሙት። በየቢሮው የሚያጧጥፈው የጡት መያዣ፣ የሊፕስቲክ የጫማና የቀሚስ ቢዝነስ ሲገርመኝ፣ ለካ አልጋቸውም ላይም ተኝተው መሬት ማካለሉን ሰልጥነውበታል። ሆይ ገና ከነ ወይዘሮ ፍትፍት ጋር ውድድር ገብቼ ነው ጉዳይን ዳር ማደርሰው። የዘመድ ሞኝ ከልጅህ እኩል አድርገኝ ይላላሉ። እውነትሽን ነው። አንቺም እኮ ያዝ አይደለሽም።
የማታ ቋንሽን ላይ እንኳን ቦታ አገርን ብታስለቅቅ ያምርብሻል። እንዴት ልባቸውን ጠፍት ብታደርገው ነው እንዲህ ሀገር ዳኛ ያረጓት? ኡፍ ወይኔ ድንቡሽ ቡሽ። አሃ ወፍራም ሴትዮ ናት። እውነት? እንዴት እንዴ? እውር እንዴ? እውር ያለበት ደብር አሳ ያለበት ባህር ሳይበጠበጥ አያድር ይሉ ነበር የቀድሞ ወዳጅ። ያስ ብርጭቆና ጠርሙስ ይዘብር የነበረ ጎረብዛሽ ባለ ቡና ቤት ናት ማለት ነው? የት ቡና ቤት ይሆን? እነሱ ናቴ እንኳን ቦታ አገርም ቢያጠርምሱ የስራቸው ጠባይ ነው። እኔም የስራዬ ጠባይ እኮ ነው። ምን አባቴ ላደርግ? እንጀራዬን ጥዬ ትደርሳለሁ። ተይ እንጂ ድልካካይ፣ ደስ የምትል ዘንካታ ሳትሆን አትቀርም። እንቺስ አንድ እንጀራ አይደለሽ? ጎነን የገባው ማለት እኮ ነው። ሳልሳለምሽ ቢመሽ እንዴት ያለሽ ቤተክርስቲያን ተገኘሽ በማየሙት። እሳቸው እሷን እስኪሳለሙ እኛ የግድግዳ ጌጥ ሆነን ቀረና። ከክፉ ተወልጄ ስፈጭ አደር አሉ እማማ ዘለቀ። ምን ይደረግ? አንቺ ምን እንዲያዝብሽ ነው? አሁን የድርጅት ቦታ ትንሽ ያስቸግረኛል። ምንድን ነው አረጀሁ ባረጀሁ በምትይኝ? እንዴ እኔ ወጣት ስከጅላ ላየሽኝ። ከደረት ጡትሽ ገዳሚ ከሞቀ ቤት ያከላትሽ ሳቅፈው ከሚሞቀኝና ከሚንከባከበኝ ገላሽ አለ ጸሐፊው። ከዚያሽ ጋር በትዝታ ከዚሽ ጋር ግንባር ለግንባር የቦታ ጥያቄ እንዴት ቁልፍ ነው ማካችሁ። በቃ ማታ እንግዲህ ማታ ላይ ይሄድኩሽ። ለቀኔ ይችኛዋለችኝ ሲሳይን ዘለለለትነ ይሏለች ናት። ንህስ ምን ልታዘዝ? እንጂማ የምትታዘዥው ማወቅ አለብሽ። የመሬት ጉዳይ ነበር። ከሰላሳ ሁለት ቁጥር ወደ እርሶ ትምህርቶልኝ ነበር። ወዴት ወዴት ነው የሚያዩት? አረኝስ በቁም የሚወጡ ነው የሚመስሉት። በማየሙት ሰዓት ደረሰ እኮ የደረሰ እኮ ነው። ታዲያ ከሰዓት በኋላ ብቅ በያ። ከሰዓት በኋላ ሰዓት ደግሞ አንድ ስብሰባ አለብኝ። ለምን ነገ ጠዋት የመጀመሪያዋ ባለ ጉዳይ አትሆኝም? ቀልጣፋ ከሆንሽ ዛሬውኑ መላምችና ደሪ። እኚህስ ብርም ፍቅርም ፈልገዋል ማለት ነው። ጠዋት ልምጣ? ጠዋት ድንገት አጣዳፊ ስራ ካጋጠመኝ እንዳትጉላይ። እዚህ ደዊና እዚሽ ደዊና ከሰዓት በኋላ አረጋግጪ። ሰውነት ብቻ ይበቃ መስሎሻል? ያለ ቅልጥፍና እንኳን ቦታ እቃ መግዛትም አትቺ። ስንት አይን አውጣለ በማየሙት። በቁምሽ ልዋጥሽ ማለት መጣ እንዴ?
ሌላ ወይዘሮ ፍትፍት መሆኔ ነው። እሺ በጣም አመሰግናለሁ። መጀመሪያ ብር ትክፈል ፍቅር። እሷ ጉዳይዋን ጨርሳ መጣች ማለት ነው። እሳቸው እስኪወጡልኝ በእሷው ላዝግም መሰለኝ። አውቃ ነው ተፈጥሮዋ ነው እንዲህ የሚያወዛውዛት። የእኛም የወንዶቹ አይን አያርፍ፣ የእነሱም የሴቶቹ ገላ አይሰንፍ። በየዕለቱ ጉዳይ በጉዳይ ላይ ሲጣፍ ሕይወት እንዴት ብላ ትረፍ? ያንተ ያለ አሁን ዞር ብል ይነቃብኛል። የወንድ ክፋቱ እንደ ተወደደ ሲያቅ መኩራቱ። ቆይ የሆነ ነገር ልጣልና እቃውን ሳነሳ ዞር ብዬ አንዴ ልየው። አሁን አልጣራ ነገር ነው። ዝም ብዬ ጉዳይሽን እንዴት አደረጉልሽ? ለመቼ ቀጠሩሽ? ብላት ይሻላል መሰለኝ። ቆይ ትንሽ ፈጠን ልበልና ቢሮ ምሳቸውን ካገኙ በኋላ ወደ 20 ቁጥር መርተውኛል። በልተው ጭጫ ለማለታቸው እግዚአብሔር ይስጣቸው። እስቲ የመሐንዲሶቹን አቀያይስ ደሞ ልይና ኪሴን ላስተካክል። ያለችኝ ደሞ 15 ብር ብቻ ናት። መቼም አሁኑኑ አምጣ አይሉኝ። ያቺ ባለ ጉዳይንም እንደኔው እንደቀጠሯት ነገረችኝ። አሁን ትመጣ ይሆን? ይሄ ባለ ጉዳይ መጣ ደግሞ። ከ18 ቁጥር ሞራል ሰጥተውት ወደኛ ልከውታል። በአንድ ቀጠሮ መሬቱ ላይ ችካል አስተክሎ የሚሄድ መስሎታል። ገና በሁለት ሰዓት እየተንደረደረ መጣ ገልቱ። ይሄን አታውቀውም እንዴ? ወይ መቼ አጣሁት? ቀናው ተብጭ ነትራካ ሰውዬ ነው። የሚገርመኝ ባለ ጉዳዮች እኮ የኛ ድካም አይታያቸውም። ታውቃለህ፣ ጠዋት በሁለት ሰዓት የመጀመሪያ ባለ ጉዳይ ነህ ያሉኝ ሰዎች አሁንም እደጅ ናቸው። ደግሞ ምን ሊሉኝ ይሆን? እንደምን አደራችሁ? ከ18 ቁጥር የተመራ የመሬት ጉዳይ ነበረኝ አንተ ጋር መሰለኝ። ቀናው ተበጀ ይባላል። አውቀዋለሁ።
ቢሮአችን በጣም ቀዝቃዛ ስለሆነ ትንሽ እዚህ ሞቅ ይበለን ብለን በጧት ቦታ ለለካለት ነው የሚሰፈሰፈው። እኔው ማሟሟቅ ሊኖርብኝ ነው። ጀመረ በለው የጧት ወጪ። ታዲያ ሻይ ቡና እንበላ? አይረፍድም። አይ ምን ይረፍዳል? ምን ሻይ ቡና ለማለት ምንም ያህል ጊዜ አይወስድም። ሻይ ቡና እንበላ። እውነቱን ነው። እዚህ ቅርብ ደረስ ብለን እንምጣ። ጥሩ። እንዲህ እንደ ውር እየተመራሁ አዳሜን ሁሉ ቁርስ ላብላ እንጂ ወቼ ጉድ! ደሞ እጁን ከኪሱ ከቶ እንዴት ይወጣጣራል ባካጁ። ሲጋራውን ደሞ እንዴት ያቦነዋል ይህ መልቲ ሁሉ። በ15 ብር ኬክና ሻይ ብጋብዛቸው ሞተ ነገሩ። ወተትም ቢያዙ ምንም አይደል። እስቲ እዚህ ቤት ቁርስ እንዳላቸው ልጠይቅ። ምን የረባ ቁርስ አይሰሩ? ይሄ መልቲ ሁሉ በሰው ገንዘብ ቁርስ ያማርጣል እንዴ? ወይ መሬት! የመሬት ጥያቄ ዘንድሮ ነጭ አጥንቴን ሳያወጣኝም አይቀር። ስንግባ እዚህም የለም አሉ። ወደዛ እንሂዳ። አረ እግዚአብሔር ይስጣቸው ገላገሉኝ። እንደው ያገሩ ምግብ ቤት ሁሉ ለዛሬ ቢዘጋልኝ እንዴት ፈቃዴ ነበር። የለም አልደረሰም አሉኝ። ምን በጧት ገብተው መስራት እኮ ትተዋል። አረ ዝም ብለን እንግባና የተገኘው መች ሰው የሚፈልገውን በሰዓቱ ያዘጋጃሉ። እንዲያውም አንድ ሀሳብ ታየኝ። የምን አባክ ሀሳብ ይታይሃል? ጅብ የጅብ ልጅ ደግሞ ስራ መስራት ቀርቷል ይለኛል። ቢሮውን ጥሎ በየሆቴሉ እየተንገላወደ እንዲሁ ስልጣን ቢኖረኝ እንደሚከፋፍለው ቦታ እሱኑ ራሱኑ ነበር 10 ቦታ የምሸነሽ ነው ይሄ ሽንሽናፍ። ወቼ ጉድ! መሬት ምሩኝ አልኩ እንጂ ሆቴል ምሩኝ አልኩ እንዴ? ይሄ ደግሞ የተጋጠ ነው ገና የሚጋጠ። ወቼ ጉድ! እንዲሁ ለማና ቤት ይባላል ባካችሁ። በጠዋት ጥሬ ስጋ! ምድረ አናብስት ጎ ሲቀድ ጥሬ ስጋ ላይ ይስፈር እንዴ? ለመሆኑስ በምን ገንዘብ ሊበላ ነው? ቆይ 1 ኪሎ 15 ብር ነው። ለሁለት ቢበሉ ያለችኝን ጭጭ አረጓት ማለት ነው። እሷኑ ከፍዬ ሌላ ቡና ሻይ ሳይሉ በፊት እንሄድ ማለት አለብኝ። ግን ጠዋት ስለሆነ ወይ ግማሽ ኪሎ ብቻ ያዙ ይሆናል። እነዚህ ባለ ልኳንዳዎች ደግሞ ስፔሻሉን ባለ 20ውን ግዟ ያሉ እንደሆነ አለቀልኝ ማለት ነው። ዛሬ መቼም ደም ብዛት ቢኖርብኝ ኖሮ እዚችው ክልችው ብዬ ነበር። አሃ ደግሞ በቅድሚያ መከፈል አለበት ለካ። የለም እነዚህንስ ባለልኳንዳዎቹ ሳያውቋቸው አይቀሩም። አይ እነሱማ ይተዋወቃሉ ቆቅ ለቆቅ። ብቻ ዛሬ መድኃኔዓለም ከጉድ አውጣኝ። ይቅርታ አስጠበቅንህ። አረ ምንም አይደል።
እንግዲህ ግቧ እናንተ ግቡ። እኔ ላስቆርጥ። ለኔ ጎድን ጥብስ ይሆንልኝ። ለኔ ጮማ ይበዛው። እንግዲህ ግቧ እናንተ ግቡ። እኔ ላስቆርጥ። አንዳንድ ኪሎ አድርግልን። አለቀ በለው። ቀናው ተበጀ። ገደል ገባሽ። ወይ ጉድ! ጠቅላላ ስጋ ቤታቸው አደረጉኝ እኮ። ወይ መጋቢ ቀናው! ቀላቢያቸው አደረጉኝ እና አረፉት። ቆይ ግን አንድ ዘዴ ልፍጠር። ለምን አንድ አፍታ ቤት ደርሼ ገንዘብ ይዤ አልመጣም? የለም የለም፣ እሱ አይሆንም። እዚህ አካባቢ ካለ አንድ ጓደኛ ብበደር ይሻላል። አዎ ይሻላል፣ ልፍጠን። እግዚአብሔር ይስጠው አስፋው 50 ብር ሰጥቶኛል። ከኔ 15 ብር ጋር 65 2 ኪሎ 30 ብር። አንቦሃም ቢጨምሩ ሞተ ነገሩ። ፎይ የፈጣሪ ያለ ሶስት ሶስት ቢራ እንዴ! ምን ጊዜ ላፉት?